ሰላም ሰላም አሁን ደግሞ የምናየው ምንድነው ሲንታክስ to write an HTML element አሁን እዚህ ጋር የምታዩት ሲንታክስ ነው ሙሉ ሲንታክሱ እዚህ ጋር ኔም አለ የኤሌመንቱ የኦፕኒንግ ታጉ ኤሌመንት የኤሌመንቱ ኦፕኒንግ ታግ ነው ይሄኛው ደግሞ የኤሌመንቱ ክሎዚንግ ታግ ነው ይሄኛው ደግሞ between the opening እና between the closing ያለ children ነው ማለት ነው ደግሞ እዛ ውስጥ ያለው ፊቸር ነው ያለው ፊቸር ነው ማለት ነው ያስገባ ነው እዚህ ጋር ግን የሆነ ነገር ማስገባት ፈልገን ለፈጠረው ኤሌመንት ኔም ማለት ነው ለምሳሌ ስታይል ማድረግ ከፈለግን ኦር አሁን ኢሜጅ ጋር በኋላ የምናየው ኢሜጅ ላይ ሶርሱ ማስገባት ሲኖርብን ሶርሱ አትሪቢዩት ነው የሶርሱ ሶርስ ማለት ኢሜጁ ከየት እንደሚመጣ ከየት እንዳለ ስሙም እንደሆነ የምናስቀምጥበት ነው ማለት ነው ሶርሱ ቫልዩ ደግሞ የኢሜጁ ስም ነው ማለት ነው የኢሜጁ ስሙ ደግሞ ቫልዩ ነው ይሄ አትሪቢዩት እና ቫልዩ በኋላ በደንብ ስለምናየው ጥቅሞቹን አሁን እንድታዩት ስለፈለኩኝ ነው መጀመሪያ ለምሳሌ አሁን ኦኬ ምንኔ አንከር ሊንክ ባለፈው ቪዲዮ ላይ ነው ለምሳሌ ነው የፈለኩት እዚህ አንከር ሊንክ ውስጥ መጀመሪያ ምን አለ href ምንድነው አትሪቢዩት ነው አትሪቢዩት ማለት ይሄ አትሪቢዩት ማለት የቫልዩ ስም ማለት ነው ማነው የቫልዩ ወደ ምን እንደሆነ የሚገልጽልን የሚሰጠው ቫልዩ ምን እንደሆነ የሚገልጽልን href ለውና ቫልዩ ደግሞ እዚህ እናስቀምጠው ለምሳሌ www.google.com ላይ እንዲሄድልኝ ከፈለኩኝ ይሄ የሰጠው ቫልዩ ነው ማለት ነው ይሄ www.google.com የሚለው የሰጠው ቫልዩ ነው ማለት ነው እዚህ ጋር መጥቼ ጉግል እላለሁኝ ነው ይሄኛው ሊንክ ሰጠልኝ ማለት ነው አሁን እዚህ ጋር ስነካ ወደ ምንድነው የሚሄድልኝ ወደ google.com ነው የሚሄድልኝ ማለት ነው ኦኬ ይሄን መስል ነበር ቴንክ ዩ